የህብረት ስራ ማህበራት ዘርፍ በሀገሪቱ እየተስፋፋ ያለውን ወረርሽኝ ከመቋቋም አንጻር በግብርናና ኢንዱስትሪ ምርቶችና ሸቀጦች አቅርቦት በጥራትና ተደራሽነት ላይ እየሰራ መሆኑን አስታወቀ። በዓለማችን እየተስፋፋ ያለው የኮሮና ቫይረስ ወረርሽኝ ከሚያደርሰው ዘርፈ ብዙ ችግሮች መካከል የህብረተሰቡን እንቅስቃሴ መገደብ ሲሆን፣ በዚህም ሸማቹ ማህበረሰብ ለዕለት ተዕለት ኑሮ አስፈላጊ የሆኑ የግብርናና ኢንዱስትሪ ምርቶች አቅርቦትና ስርጭት መስተጓጎል እንዳይከሰት እየሰራ መሆኑን በሰጠው መግለጫ አስታውቋል። መንግስት በሰራው ምርትና ምርታማነትን ከማሳደግ አንጻር በግብርናው ዘርፍ ካለፈው ዓመት የ15 ሚሊዮን ጭማሪ ምርት በማሳየቱ የአቅርቦት ችግር እንደማይፈጠር ገልጾ፣ የወረርሽኙ አስጊነት በዚህ የሚቀጥል ከሆነ ቤት ለቤት የማቅረብ ስራዎችን ለመስራት ዝግጁ ነኝ ብሏል። ገበያው ምንም ተጨማሪ እሴት ሳይጨመርበት የነጋዴው ሰንሰለት በረዘመ ቁጥር እያንዳንዱ ትርፍ ሲያገኝ የዋጋ ጭማሪ የሚያደርግ ስለሆነ በመሃል እጃቸውን የሚያስገቡ ነጋዴዎችን በማስወጣት ገበሬው ላመረተው ምርት ተገቢውን ዋጋ እንዲያገኝ በማድረግ ተጠቃሚውም ባነሰ ዋጋ የሚፈለገውን ምርት እንዲያገኝ እየሰራ መሆኑን አስታውቋል። በወረርሽኙ ምክንያት የታመመውን ገበያ ወደ ጤንነቱ እንዲመለስ ህብረት ስራ ማህበራቱ የድርሻቸውን እየተወጡ ነው ተብሏል።